ቀጭን ፍቅር ቀጭን ፍቅር ባለፈው ሳምንት አሴ ይሙት አታስጨንቁኝ እኔ በቃ መፈልገው መሳቅ ብቻ ነው በኔ በወንድም ትስቃለህ አሴ እኔ ገርሉ ቀበቶ ለዚያም የተላላጠ የድሮ ቀበቶ እጭ ሳቅ የሚባል ነገር ባይኖር ይሻላል አሁንስ ደግሞ ሳቅ ባይኖር እንዴት ከሁለታችሁ ጋር መኖር ይችላለሁ አዳም እቸኩላለሁ ያቺ መንገድ ላይ የምታጫውተኝን አብራኝ የምትሄደውን ሐሳብ በጥበብ ከበለጸገው አንደበት መዘዝ አድርገህ ስጠኛ እባክህ የማይታመን ነው የማይታመን አድማጮቻችን ገርሉ በደቂቃዎች ልዩነት ሁለተኛና መሪ የምታደርገውን ነቆራ ሳይታሰብ ሳይጠበቅ የአዳም መረብ ላይ አሳርፈዋል ጣሰው እንደምትሰሙት አዳም ነቅሏል ቦግ ብሏል አንድ መለስተኛ ጠቦት ገዝቼ ለአዳም ክብር ስለገና ባል አበርክቼላችኋለሁ ተደሰቱ ብላቸው ሳምሪ አልስማማም ለምን ይህን ጌታ በመጀመሪያ የኔ ክብር በበግ ጠቦት ስጦታ ይገለጻል ብዬ አላምነው አውዳመት ስለሆነ እኮ ነው አዳም ጭኛ እሺ ማሬ ቀጥሎ አውዳመት ስለሆነ የግድ በግ መታረድ የለበትማ አይገባኝማ በጣሴ ሞት ገርሉ ጣፋጭ ወዬ ጣፋጭ ለምንድን ነው ገርሉ ስታዩ ልብሽ ቢደነግጠው እኔ እንጃ ጣሴ ዛሬስ ደራሲ ተስፋዬ ሽመልስ ተዋንያን ሳምሶን ታደሰ ተሻለ ወርቁ ዮናስ ጌታቸው ሄለን በድሉና ሜሮን ጌትነት ቀጭን ፍቅር ምን ፈለክ ስራ ለኔ እንደምን አረፈድክ አዳም እኔ ደና አላደርኩ አላረፈድኩም ተቃጥጃለሁ አሁን ለወሬ ጊዜ የለኝም ጣሴ ይሙት እኔም የለኝም ጣሰው ለወሬ ከሆነ የመጣው እባክህ የቢሮውን በር ከፍተህ ውጣልኝ ተው እንጂ አዳም ጣሴ ይሙት እቀየማለሁ ተቀየመኛ ቢሮ የተጎልተ አሉባልታ አታወራማ አይመቸኝማ አዳም የረፍት ጊዜ አልደርስ ብሎኝ እንዴት እንደተጨነኩ ብታውቅ ይኸው እንደዚህ አትለኝም ነበር የረፍት ጊዜ ለምን አልደርስ አለ አንተን ታላቅ ወንድሜን አግኝቼ ብሶቴን ትንፍስ ለማለት ነበራ ምን ፈልገ ነው ታሰው አንተን ወንድሜን እሺ ባክ በጣሴ ሞት ምን ገጠመ ብለ ምን አለ ብጠይቀኝ ታሰው እንደምታይኝ በወረቀት ተከብቤያለሁ ስለዚህ ጥለህልኝ ውጣ ቢሮዬን እሺ አንተ ልታናግረኝ ካልፈለክ ፍቃድ ስጠኝ ስለ ፍቃድ ከኔ ከሩቅ አለቃ ጋር ማውራት አይጠበቅብም የቅርብ አለቃ ጋር ሄድና አመልክት ምን አለ ችግሬ ምን እንደሆነ ብትጠይቀኝ በጣሴ ሞት ከልብ ጓደኛ ከወዳጅ ከባልንጀራ ወዘተ ጋር መነጋገር ትችላለህ እሱ ማን ነው ገርሉ ይባላል በጣሴ ሞት አሁን ፍቃድ ስጠኝ ሳምሪ ላገኛት ፈልጋለሁ ሳምሪ የኔን ሳምሪ ለምንድን ነው የምትፈልጋት አንተ ጭንቀቴን አላዳምስ ስትለኝ ሳዳ አጅሬ ገርሉ የሆነ ተንኮል ጠንስሶ ላከ አይደል ጭራሽ ጣሴ ይሙት እንደውም ሳምሪ ማማከር የምፈልገው ስለ ገርሉና ጣፋጭ ግንኙነት አቤት ምን አልክ ጣሴ አዳም አታሹፍ ለራሴ በንዴት ልቤ እንደ ኤርታሌ እሳት እየተፋ ነው ለምን ባባት ጣፋጭና ገርሉ የፍቅር ግንኙነት እንዳላቸው ደረስኩበት እጭ እንዲህ ተጨንቄ አይ እጭ በጣሴ ሞት እኔን ገርሉ ልኮ እንደመጣህ ገባኛ የነገር አካሄድ ወለል አለልኛ ነቃው ባ አዳም ጣሴ ይሙት ልጠላ ነው ለስንተኛ ጊዜ ልጠላ ነው ጣሴ ቆይ ገርሉ እኔን አንተ ጋር ስለላከኝ እኔ ጣሴ አንተ ጋር መጥቼ የማይሆን ነገር እቀባጥራለሁ መቀባጥር ብቻ ትቀበጣጥራለህ እንጂ እሺ ለምን ምን ለማትረፍ ላጡልዮ አልማዝ ስቱዲዮ ቤት ተከራይታችሁላታል እኔ ማውቀው ነገር የለም ጣሴ ይሙቶኝ አልማዝ እግሩ አዲስ አበባ እንደረገጠ የቀድሞ ክሴን ቀስቅሼ ህግ ፊት እንዳልገትራት
እንዳላቆማት እንዳላፋጠጣት ወዘተ ጭንቅላቴ ለመስረቅ ተልከሽ መጣሽ። ማ በጣሴ ሞት አንቺ አንቺ ሳጥናኤሉ የገድሉ መልክተኛ አንቺ አቋም የሌለሽ አንቺ የወንጀል ተባባሪ። እኔ የወንጀል ተባባሪ አይደለሁ። ጣሴ ይሙት ያወራውን ሁሉ ምንም አላውቅም። ተው እንጂ። አዎ እኔ ወንጀልን ከርቀት አይቼ ነው የምጸየፋት። አይባልም። ወንጀልን ከርቀት አይቼ ነው የምጸየፋት አይባልም። ይሄ ትልቅ የሰዋሰው ግድፈት ነው። ይሄ ትልቅ ኤክስ ነው። አዳም እሺ፣ አንዴ ብቻ ከጥርጣሬ ነፃ ሆነ ችግሬን አዳምጠኝ። አንዴ ብቻ በጣሴ ሞት አንዴ። እሺ ቀጥል እስቲ። ጣፋጭና ገርሉ ፍቅር ጀምረዋል። ተው እንጂ። ጣሴ ይሙት ስልህ እኔን እያጃጃሉ እነሱ በፍቅር አብደዋል። ጣሴ እኮ ታስቀኛለህ። ለምን ለምን? ሕፃናት በወረቀት አጣጥፎ የሚሰሯትን ጀት ታውቃታለህ? እንዴት አላውቃትም? እኔ ራሴ በልጅነቴ የወረቀት ጀት ሰርቼ አየሩን ሰንጥቃ እንድትበር እየወረወርኩ እጫወታል ነበር። ተው እንጂ። ጣሴ ይሙት ለአብሮ አደጎቼ ሁሉ የምሠራው እኔ ነበርኩ። አንዳንዴ እንደውም ጀት ለመስራት ስል ከደብተራችን ላይ ሁሉ ሉክ ገነጥል ነበር እኮ። የወረቀት ጀት ለመስራት? አዎ። ግን ስለ ጣፋጭና ገድሉ ላለመስማት ነው አይደል ወሬ የምታስቀይሰኝ? በጣሴ ሞት ገድሉና ጣፋጭ እኔን እያጃጃሉ እነሱ በፍቅር አብደዋል ያልከኝ መስሎኝ። አዎ ብያለሁ፣ ደግሞም እውነት ነው። ግን ለምን ያጃጃሉ ይመስላል? ገድሉን ስላመንኩት ነው። አይደለም እባክህ፣ ስላመንኩት ነው። በጣሴ ሞት ስላመንኩት ነው ያጃጃለኝ። አይደለም ስል ስማኛ፣ አድምጠኛ፣ እህ በለኛ። እሺ ንገረኝ። ለአብሮ አደግ ጓደኞች ሁሉ የወረቀት ጀት ትሰራላቸው ነበር ነው ያልከኝ? ግራ ታጋባኛለህ በጣሴ ሞት። አዎ እሰራላቸው ነበር። የወረቀት ጀት ለመስራት ስትል ከመማሪያ ደብተር ላይ ሁሉ ሳይቀር ሉክ ትገነጥል ነበር። ያው ምንድን ነው የነገርኩን መልሶ መድገም። በጣሴ ሞት ጣሴ ወዬ፣ አየህ ገድሉ አንተን እንደ ወረቀት አጣጥፎ በየቦታ የሚወረውርህ የነገር ጀት አድርጓል። የሁሉ ዙሪያ ጥምጥም ለዚች ስድብ ነበር? ይሄ ስድብ አይደለማ። አንተን ከእኔ ገንጥሎ እንደ ልቡ እየወረወረ እንደሚጫወትብህ ነግሬ ነበራ። ጥሩ፣ አሁን እኔ የምፈልገው ገድሉና ጣፋጭን አንተና ሳምሪ ባላችሁበት ማናገር ነው። ጣሰው፣ አንተ እንደዚያች የወረቀት ጀት እንደወረወሩ የምትበር ወይ? የወረቀት ጀት ምንድን ነው? ወላዋይ ነህ። በኋላ ተመልሰ ደግሞ ከገድሉ ጋር ትገጥማለህ። አላምንህማ። ዛሬ ምሳ ሰዓት ላይ ሁላችሁም ባላችሁበት የምናገረውን ስማና ታዘበኝ። የሆንክ የተልባ ስፍር ነህ። አላምንህም። ተመስገን ተመስገን። ከወረቀት ጀትነት በአንዴ ኤክስፖርት ወደሚደረግ የቅባት እህል ወደ ተልባ ከፍ ተደረግኩ። እያፌዝክ ነዋ። አንተ ነህ እንጂ አዳም። አንተ የመጨረሻ እድል ስጣለሁ። ምሳ ላይ ፊት ለፊት የደረሰብህን በደል ታስረዳለህ። አትጠራጠር አዳም፣ አንተና ሳምሪ ባላችሁበት ገድሉና የጣፋጭን ጉድ ዝግዝግ አድርጌ አስረዳለሁ። እኔም ገድሉና ጣፋጭን የሆነ ቀን ምን ሲያደርጉ እጅ ከፍንጅ እንዳያስኳቸው በግልጽ እናገራለሁ። በጣሴ ሞት ምን ሲያደርጉ ያስኳቸው አዳም? ሁላችንም በተሰበሰብንበት ነው የምናገረው። አዳም በጣሴ ሞት ንገረኝ። አካል ለአካል፣ ገላ ለገላ፣ እርስ በርስ ምናምን ሆነው ያስኳቸው አይደል? አልናገርም። አዳም ዋው! ዛሬ ምሳ ላይ ሳምሪ በመገኘትሽ በጣም ደስ ብሎኛል። ጣሴ ነው ዛሬ ምሳ አብረሽን ካልበላሽ ብሎ ሲያሯሩጥ ያመጣኝ። ሳምሪ፣ ለአስቤዛ ግን ታዋጫለሽ አይደል? እንዴ የዋዛ እያዋጣች ነው። በየጊዜው የምትለቅባችሁ ስጋ፣ ቢራ፣ ምናምን ምናምን ራሱ ከአስቤዛ በላይ አይደለ እንዴ? በልቶ ካጅ መቼ የተደረገለትን አስቦ ያውቃል ብለሽ ነው ጣፋጭ? ኦ ሎርድ፣ የአዳም ንግግር ገብቶሃል አልጣሴ? በጣም በጣም። ሳምሪ እህቴ፣ ምን የመሰለ ድፍን ምስር ወጥ ሰርቻለሁ መሰለሽ? የዋዛ ጣፍጦች ትበያለሽ። የወጡ መዋዛ ራሱ እንዴት ያውዳል ጣፋጭ። ሳምሪ ሳምሪ። ወይ እኔ ማር፣ ዛሬ ደግሞ አይኖችሽ እንዴት ዋሉ እባክሽ። ታንኪዩ ታንኪዩ። አንተን አላልኩም።
I know. Sorry, Gintasi. Minun hal? Minun malukum. Gwadinya ingin minas na kubin zari. Tasi? Waiye. Kabisa ba kaba bisa mawar alendi? Ah. Aho? Minunu? Minunu? Betam dena nacho gwadinya atas. Baba yesha tumot. Tasi unet sita kurf betam nam tas tello. Tasi, andazi gentle. Minamin yonko. Ani la mama alil no adil. Yes, tafaj lekkenish. Ne tasi? Yes, homist. Lazyaum ye gwadinya mist la mama alil yemeter so adillo. Excuse me? Tejemmara. Minu ne tejemmara? Garlu. Ini mandem ndu worekat atatfo malati ko worekat inde tesarra jet mannum yiwore wore yemichawot bi saw adellu icha babale yeman ndonech lengere tas koy de band gize wore tgebachu wode ustachin balu nagarun tawutna misale meblat nujachun tatabu kemsaw befit and neger menager ifelgal okay qatel de koy ini mar chigralle ndi hulle ሁሌም ችግር አለ ለኔ ፍቅር ቀጥል ታሰው እኔ ጣሴ ከተወለድኩ ጀምሮ በሴት ተጣልቼ አላውቅም ባይሆን ሴቶች በኔ ብዙ ጊዜ ተጣልቶ ዋው መቼ ነው ጣሴ ጣፋጭ እየቀለድኩ አይደል ኦ ሎርድ የነገሩ አመጣጥ ገባኝ ማሬ ቆይ ነገሩ ምንድነው ማለት የነገሩ አመጣጥ ገብቷል ሲመጣ አትሰም ይለው ዴ ቀጥል ጣሴ ባጭሩ እኔ እስከዛሬ ጣፋጭን እንደ ማፈቅራ ሳውራ የነበረው ዝም ብሎ ለቀልድ ነበር ጣሴ ይሙት ለቀልድ እንዴ ይሄን ማለት ለምን አስፈልገ ግን እንዴ እኔም እስከዛሬ አፍቅሬ አላቅም ነበር ያው ስንጫወት የነበረው እኮ ለሳቅ ምናምን ነበር አይደል እንዴ እና አንቺ ማይ ጓደኛ የገርሉ ፍቅረኛ ነሽ ኦ ሎርድ ኦ ሎርድ ምንድነው ሱማ ጣፋጭና ገርሉ በሚስተር ፍቅር ይሁን ገባውጣ ነገር ጀምራቸዋል ብቻ ባባ ይሸቱ ሞት ጣፋጭማ አታደርገው ጣፋጭን ተሳስቼ አፍቅሪያት ነበር ማለቴ ለቀልድ ጣሴ የቀለልክ ነው አይደለ ቀልድ ብቃል ሁሉም ነገር ፍርጥርጥ ይበል ይያልኩ ነው በጣሴ ሞት እስከማውቀው ድረስ ጣፋጭን ጣሴ ያፍቅራት አይደል ተሳሳትኩ ጣሴ ድሮ ማለቴ ሳላውቅ በፊት ዋው ጣሴ ከመረህ ነበር ሚስቴ ምናምን ሃኒ ምናምን ምትለኝ የሰው ሃኒ መሆንሽን ሳላውቅ በፊት ሰውየው ካንቺ ጋር በፍቅር ድብን ብሎ ሲያጃጅለኝ በነበረበት ወቅት እኔን ይያልከኝ መሰለኝ አዎ እኔና ጣፋጭ የፍቅር ግንኙነት እንዳለን በምን እርግጠኛ ሆንክ ለገና የሰጠች ፖስት ካርድ ላይ ለምን ታሳዝነኛል ለምን ሁሌ አጠገብ መሆን እመኛለሁ ብላ ጻፈችልን አንተም እሷም ደብቃችሁኝ ኦ ሎርድ መጻፍ እኮ መብቷ ነው ጣሴ ነገር አብርድ ለኔ ሁላችሁም ወንድሞቼ ናችሁ ጣፋጫ ታደርገው አባዬ ሸቱሙ ታምናታለሁ መተማመን ጥሩ ነው መተማመን ሳምሪ ጣፋጭ ለገርሉ ቴክስት ያደረገችለትን ብታነቢ እንደዚያ አትይኝም ነበር ለዚያውም ከሌሊቱ 7 ሰዓት አንተ ቴክስት ያደረኩትን እንዴት ለታይቷልከ የገርሉ ሴልፎን ለኔ ሩቅ ባለመሆኑ ጣሰው ጣፋጭ ምን ብላ ላጅረው መልእክት ጻፈችለት? እሱማ የጻፍኩትማ አለ። ገርሉ እንቅልፍም ቢያለኝ የማስበው ስላንተ ነው። ምን አለበት በሆነ ታምር አንተ አጠገብ ብገኝ። አንተ አጠገብ ብገኝ? ከሌሊቱ 7 ሰዓት? እዲ? በዚያ ሰዓት ምን ለመስራት ነው የሚገናኙት? ፎቶ ለመነሳል በለ በጣሴ ሞት? ወይኔ። እቴ ጣፋጭ እንደዚህ ኮረደ ሰው ጋር ይወረደ ተግባር አታደርገ? ምንሽ? እንደዚህ ኮረደ? ማን ይወረደው አንቺ? አንተ ነህ ራስህ ገድሉና ሳምሪ ለጣላሽ ነው አነጋገርሽ ዋዛ ያማል ለነገሩ እኔም እጅ ከፍንጅ ይጃቸዋለሁ ማን እነማንን አንተንና ጣፋጭን ወይኔ ጣሴ አይ ጣሴ ሞኙ ሰው አማኙ ከትላንት ወዲያ ጧት ጣሴው ሻወር እየወሰደ ነው አው ልክ ነህ በጣሴ ሞት አዳም ያላየውን በሐሰት አትናገር እኔ አዳም ነኝ በሐሰት የምናገር ያንቺ ስም ለማጥፋት ስል እኔ አዳም ነኝ በሐሰት የምናገረው? አውራ ወረኛ አንተ ስራት ያዝ ባባ ይሸትሙት ቀጥልኝ ማር ወይኔ ጣሴ ቀጥል ተባልክ ቀጥል እኔ የሞባይል ካርድ ገዝቼ ድንገት በሩን ከፍቼ ስገባ
አፋጭ ግድ ላይ ተጠምጥማበታለች። ወይኔ ጣሴ ወይኔ! እሺ እሱም በሁለት እጁ ወገቧን አጥብቆ አቅፎ በጣሴ ሞት ኪሲንግ! ወይኔ ወይኔ! ለዚያውም እንደ ዶሮ ሾርባ ነዋ። ጣፋጭ የግሉን ከፈር አታደርገው። ለያውም እንደ ዶሮ ሾርባ ነዋ። አሁን ይሄ ትንባው ያጠቆረው ከንፈር ከኔ ከጣሴ ከንፈር ይመረጣል። ጣሴ እባክህ ቸኮላት ናገር። ተረጋጋ ጣሴ ተረጋጋ። ሳምሪ እህቴ ውሸት ነው። እኔ አዳም ነኝ ውሸታም? እኔ አዳም? ቆይ ቆይ እኔ ማርሲያውክ ምን አሉ ባባ እየሸቱ ሞት ብዬ ጉሮሬን ጠራርጌ ሰው አለ ስላቸው አይን አውጣው ገድሉ ወዬ በሆነ ነገር ተናዳ እያጽናናዋት ነው አይለ ይመስላችሁ? ከንፈሯን እየሳመ ነው እንዴ የሚያጽናናት በጣሴ ሞት? ጣፋጭ ጣፋጭ ሙሽ ጠላውሽ ይህንን ገድሉን አንቺ። እኔ አልፈቀርም ማለት ነው እንዴ? ኧረ በደንብ ትፈቀራለህ በደንብ። እህቴ ሳምሬ ይኸውልሽ እኔ ሌላ ፍቅረኛ አለኝ ታውቂያለሽ። ይሄ ሁሉም ውሸት ነው። ከሆነ አዳም ነኝ ውሸታም? አዎ አንተ አዳም ውሸታም። ከሌሊቱ 7 ሰዓት አጠገብህ በሆንኩ ያለች ውሸት ነዋ። ምን አይነት ፍርጃ ነው? ሰው እንዴት አጋንንት ይወዳል? ባባ እየሸቱ ሞት ድንቅ ግርም ድምም ወዘተ የሚያደርገኝ ይሄ አይደለን። ጣፋጭን ጓደኛ የጣሰው እንደሚያፈቅራት እያወቅኩ ከእሷ ጋር አላደርገው አላደርገው። በጣሴ ሞት ድምፅ አስጠላኝ። ዝም በል። በጣሴ ሞት ድምፅህ ቀፈፈኝ። እንዴ ጣሴ፣ እሺ ፍቃደኛ ከሆንክ አንዴ ብቻ አላናግረህ። ሁሉም ባሉበት ካልሆነም ምንም አልነጋገርም። እሺ ሳምሪን ይዘናት እናውራ። ጣሴ አጉል አታካብድ፣ ተነስ። እሺ ተነስ በቃ። በረንዳ ላይ ቶክ ምናምን እናድርግና ፒስ እናውርድ። ስሚ ግን ውሸት መስማት አልፈልግም። ፕሮሚስ ና ሳምሪ። ኔ ኔ አንዴ ሳምሪ፣ አታስፈልጋችሁም፣ ራሳችሁ ተነጋገሩ። ሳምሪ ነይ። ጭቅጭቃቸውን እስኪጨርሱ ድረስ መኝታ ቤታችን አረፍ እንላለን። አዳም፣ ከጣሴና ጣፋጭ ጋር ሳምሪ ብትኖር ጥሩ ይመስለኛል። እኔ ምክንያት እኔ ፍቅሬ እንደተነጠቅኩና ከተነጠቅኳ ሴት ውጪ ማፍቀር እንደማልችል ስለምታውቅ ልታግባባቸው ትችላለች ብዬ ነው። ምን? የእኔ ሳምሪ ናት ስለ አንተ የምታውቀው? ካላመንከኝ ጠይቃት አዳም። የሚለውን ሰማሽው? የእኔ ውድ መልስ አትስጠው የእኔ ጌታ። እና ጣሴ በቃ እሽና፣ ሁለታችን እናውራ። እኔ ጣሴ ግን እንደ ድሮ በቀላሉ የምሸወድ አይደለሁም። ጣፋጭ እንደዚህ የወረደ ስብና አላት? ለካ ገድሉን የዋዛ አድርገሽዋል አይደል ሳምሪ? ይውል ሰሞኑን ግፋ ቢል በሚቀጥለው ሳምንት ቤት መቀየር አለብ። ያው ስንጠቃለን፣ ጎጆ ስንወጣ፣ ስንፈጣጠም ወዘተ መልቀቅ የት ይቀራል ሳምሪ? አይ እንደዛ አይደለም፣ እስከዛ መቆየት የለብን። እኛ ሰፈር ሰሞኑን የሚለቀቅ ቦታ አለ፣ እዚያ ትገባለ። እኔ አዳም ነገረኞችን ፈርቼ አልሸሽማ፣ ለገድሉ ብዬ ቤት አልለቅማ፣ እጋፈጣቸዋለዋ። እስከ ዛሬም ከእነሱ ጋር በመጨቃጨቅ ያሳለፍካቸው ጊዜያቶች ስህተት ናቸው። ጥለ ሽሽ እያልሽኝ እኮ ነው ማሬ? አዎ ከጠብ ከረብሻ መሸሽ እኮ ጥሩ ነገር ነው አዳም። ልካቸውን ሳላሳያቸውማ ቤቱን ጥዬላቸው አልወጣም። አዳም እኔ ጥሩ ቤት አግኝቼልሃለሁ፣ ለእኛም የሚመጥንን ጥሩ ቤት ነው። በቃ መልቀቅ አለብ ሳምሪ። እነሱን ልክ ሳላስገባማ ከዚህ አልወጣም። እዚህ አጠገባችን ስቱዲዮ ለዛ ሴትዮ እንደተከራዩላት እያወቅሽ ለወይዘሮ አልማዝ ሳምሪ ደግሞ ባባ እየሸቱ ሞት። ግን ያጦሉ አልማዝ ከዚህ በኋላ አንተን ፍለጋ የምትመጣ ይመስላል? ጎረቤታችን የስድስት ወር ቅድሚያ ክፍላ ተከራይታለች እያልኩሽ ፍቅራለች ማለት ነው የኔ ጌታ። ሳምሪ እኔ እንደዚህ አይነት ቀልድ አልወድ። የእኔ ጌታ እውነቴን እኮ ነው። መቼም ብትወድን ነው የምትከታተል። ሳምሪ በጣም ታፈቅረዋለች። ከአንተ ጋር አላወራሁም ገድሉ። ቆይ ከፍቅረኛዬ ጋር ሚስጥር ማውራት አልችልም እንዴ ጌታው? ትችላለህ ጌታው። ስማ ማለቴ እየሰማኸኝ ነው? እየሰማሁ ነው። ማለቴ ስማን ባትለኝም። ከሃዲ ቀጣፊ ምቀኛ። ኧረ ንቀት ሆይ ይወድ በእናትቶ። ከሃዲ ቀጣፊ ምቀኛ ነኝ። እየሰማሽ ነው? ሰው እንዴት ምቀኛ ነኝ ይላል? ምቀኛ እንዴት ይሆናል? አምናል እኮ ምቀኛ መሆኑ። እኔ እንደ ጠየከኝ እንዳያዳም አልጠየቅኩም። ባክህ አውቃለሁ ምቀኛ።
ነኝ አዳም ምቀኛ ነኝ። አየህ የሰው ልጅ የሚመኘውን የሚፈልገውን ነገሮች ሌሎች ሰዎች በጉልበት ሲነጥቁት ምቀኛ ይሆናል እኮ። አንተ ግን ሰው በልፋቱ በድሉ ያገኘውን ሰላምና ሀብት የምትመቀኝ ምቀኛ ነህ። አይ ተሳስተሃል አዳም ተሳስተሃል። እኔ ፍቅርን ያህል ነገር በግፍ ተነጥቄ በጸጋ የምኖር ሰው ነኝ። እሺ አልገባኝም። ቶሆ በእናቴ ኒ ጌታ ከዚህ ምቀኛ ጋር አትነጋገር። እውነትሽ ነው ማሪ። እኔ ለምን ምቀኛ እንደሆንኩ ታውቃለህ ጌታው? አሁን ተወኝ እሺ በቃ። ይኸውልህ ፍቅሬን አንዱ ነጠቀኝ፣ ፍቅሬን ከልቤ ውስጥ ነጠቃት። ገባህ አዳም? ይህኔ ጌታ መልስ አትስጠው በእናትህ። በቃ ዝም በለው። የሚለው ግን ገብቶሻል? ሰይጣን የሚናገረው ግራ ያጋባል እንጂ መች ይገባል አዳም። ደስ የሚል ገለጻ፣ ደስ የሚል ያረፍተ ነገር አወቃቀር፣ ደስ የሚል የቃላት አደራደር ወዘተ። ሳምሪ ደስ የማይል ትችት፣ ደስ የማይል ክህደት፣ ደስ የማይል በቀል ወዘተ። ሳምሪ ዛሬ ምን እያልክ ነው አንተ ሰው? ሳምሪ ጠይቃት አዳም። ይውሊኔ ጌታ እንውጣና ምሳችንን ውጭ እንብላ። ተነስ እንዴ። ይሄን የነገር አንጥረኛ ሸሽተንማ አንወጣም። ገድሉም ፊት ለፊት ተጋፍጦ ማሳፈር ነው። የሆነ ምቀኛ ምቀኛ ነኝ አዳም፣ ምቀኛ ነኝ። ፍቅሬን የተዘረፍኩ ምቀኛ ነኝ። ምንድነው ተዘረፍኩ የሚለው ይገባሻል? ምንድነው ነገርኩ እኮ አዳም። በቃ ተወው። ምን ብለሽ ነገርሽኝ? የኔ ፍቅር ሰይጣን የሚለው ሰይጣን የሚለው ግራ ያጋባል እንጂ መች ይገባል ያልሽኝ ለካ። አዳም ከሳመች በኋላ ጣፋጭ ከሆነ የምትል ፍቅረኛ አጋጥማ ታውቃለች እንዴ? ሳምሪ ይህ ሰውዬ ምንድን ነው የሚለው ነገር ገብቶሻል? ምንድን ነው የሚለው? እንጃ እኔ አልሰማሁትም። የኔ ጌታ ከሳምሽን በኋላ ሁሌ የምትይኝ ምን ነበረ? ጣፋጭ እኮ ነው የኔ ማር እኮ። ኦሎርድ ኦሎርድ እኮ ጣፋጭ እኮ ነው የኔ ማር። ትሰማኛለህ? ከዚህ በላይ አልታገስም። እኔም ጣፋጭ መጫወቻ ስላደረግሽኝ ከልብ አመሰግናለሁ። ግን ተረድተኸኛል ጣሴ? በጣም በጣም እንጂ። እኔ ገድሉንም አንተንም የማያችሁ ልክ እንደ ወንድሞቼ ነው። እኔ ፍቅረኛ ቦይፍሬንድ ምናምን ምናምን አይገባኝም። ተይኝ በጣሴ ሞት የምትይኝ አይገባኝም። አረ ነገር አብርድ ጣሴ። ጣፋጭ ወይ ጣሴ፣ ያልሽው ሁሉ ገብቶኛል። ስለዚህ ወደ ቤት እንግባ። ከልብ ነው ጣሴ? ፕሊዝ ተረዳኝ እንጂ። እንዴት እንዳስጠላሽ ብታውቂ። እኔን ጠላል ጣሴ? ይሙት በጣም ደብረሽኛል። በጣም እኔ ገና ካሁኑ ፍቅር ምናምን የሚባል የጅላጅል ላይፍ ውስጥ መግባት አልፈልግም። አውቃለሁ። እኔ እኮ ታዋቂ አክትረስ መሆን እንጂ የቤት እመቤት የቤቢዎች እናት ምናምን መሆን አልወድም። በቃ ተይኝ በጣሴ ሞት፣ በቃ ተይኝ። ገድሉ ጣሴ፣ ገድሉ ፍቅረኛ አይደለም። ተረዳኝ። አንተንም አስቤ አላቅም። ገድሉ ለእኔ ጓደኛ አይደለም። አንቺንም አስቤሽ አላውቅም። በጣም በስጨትጨት ትበላሃል አይደለ? እኔ ጣሴ አላደርገውም። ስሚ፣ እኔ ጣሴን ብዙ ሴቶች የሚመኙኝ እንደሆንኩ እወቅ። የዋዛ አውቃለሁ ጣሴ፣ አውቃለሁ። ስሚ፣ አንቺ ደግሞ የሆንሽ ደባሪ ነሽ። እሺ እሺ። ጣሴ ሞት በአንቺ የተነሳ ከጓደኛዬ ጋር የምጣላ ይመስልሻል? እንዴራ አይመስለኝ። ገድሉ መጣ። ሀይ ገድሉ። ጣሴ እንዴት ናቸው? ምን ፈልግ? አንድ አልጨረሳችሁም እንዴ? አይ ጨርሰናል፣ በቃ ተማምነናል። ጣሴ ወንድሜ፣ እውነቱን እንድነግርህ ትፈልጋለህ? ምንም ነገር መስማት አልፈልግም። ተወኝ፣ በጣሴ ሞት ተወኝ። እባክህ ጣሴ፣ እኔ ጣፋጭን አላፍቅራትም፣ አልፈልጋትም። እኮ እኮ ነገርኩት እኮ፣ እኔም ገድሉ ወንድሜ ነው አልኩት። አላልኩም ገድሉ ምን አለ ዝም ብትለኝ? ኦ ሎርድ ኦ ሎርድ፣ ለምን ዝም እላለሁ? መውጣሴ እንዲህ ለምን እንደዚህ ተቃቅፋችሁ አፍ ለአፍ ገጥማችሁ አዳም እጅ ከፍንጅ ይዟችኋል እኮ። እኮ እሱማ እኮ ያኔ ሚስጥር እየነገርኩት ነበረ። ተውኝ፣ አይመለከተኝም። ከፈለክ ግን ስማ፣ ተሸክማት ዙር። ረባክ ረባክ ጣሴ፣ እኔ እኮ ማፈቅራትን ሴት በጓደኛ የተነጠቅኩ እኮ ሰው ነኝ። አንተ ጣፋጭ እንደምታፈቅራት እያወቅኩ ፍቅርን አልነጥቅህም፣ ለምን አትረዳኝም? አመሰግናለሁ። እንዴ ቆይ ቆይ፣ የምታፈቅራት ሴት የት ናት? እዚሁ አካባቢ
እኮ እዛ አካባቢ ከማጋ ከጓደኛዬ ጋር። ዋው የሚለው ገብቷል ታሴ። ታይን ጣፋጭ ታይን። እንዴ እንዴ ቆይ እሺ ገሉ የምታፈቅራት ሴት ማናት? ከዚህ በኋላ የምደብቀው ነገር አይኖርም። ማለት የምታፈቅራት ሴት ሌላ ሴት አለች ማለት ነው? አዎ አዎ። ግን ጓደኛዬ በጉልበት ነጥቆኛል። በጣሴ ሞት ምን ይያልክ ነው ገርሉ? ከዚህ በኋላ ሚስጥር ብሎ ነገር የለም በለው። ድራማውን የተጫወቱላችሁ ሳምሶን ታደሰ፣ ተሻለ ወርቁ፣ ዮናስ ጌታቸው፣ ሄለን በድሉና ሜሮን ጌትነት ነበሩ። ደራሲው ተስፋይ ሽመልስ ነው። ቀጭን ፍቅር ተከታታይ የሬዲዮ ድራማ ከእሁድ ረፋድ ሌላ ሐሙስ ከሰዓት ከ11 ሰዓት ከ30 ጀምሮ በድጋሚ ይቀርባል። ስለ ድራማው ማንኛውም አስተያየት ካላችሁ በሞባይል ቁጥር 0911 89 62 41 ላይ የጽሑፍ መልእክት ልትልኩልን ትችላላችሁ። ቀጭን ፍቅር